كأديس أبا كلبوش لما جمرا جيزيه يكل الكلب يأتيوبيا بريمير ليغ وانج أنسي هشنف يزي تاريك جماري أسلطان كمال أحمر ناچوم هواسا كتماني يمرون هلت جيزيه وانج أنسوت نيانغاف أسلطان برجنا جيزيه چولاي بيهونوم رفتن المرتوم كغر كواس فكرم التلاقكم يلقونم ادميه چو كسمن تعمت اسكاسرا سبا تعمت يالو كمتو سبا بلاي تاداگيوچن بمسبسب يغر كواس هون باكاداميه چو እያስተማሩ ይገኛሉ። አሁን 8ኛው አመታችን ነው አሁን አካዳሚውን ካቋቋም። በዛ መሃል እንግዲህ ጥሩ ጥሩ ልጆች ወጥቷል። ቡና ደሞ ትልቁ ቡድን ላይ አንዱ ልጅ አለ። መዲን አንዱ ልጅ አለ። ሌሎቹ አሁን በተለያየ ክለቦች እንዲው ተበትኖ ነው ያሉት። አካዳሚዎች ሰልጣኞች ከስፖርቱ ባሻገር በትምርታቸውም የተሻሉ እንዲሆኑ የሚተጉበት ተቋም ነው። በዚህ ረገድ የጋሽ ከማል አካዳሚ የራሱ መስፈርት አለው። ሰልጣኞቹም ቢሆኑ ይህን ይመሰክራሉ። እኛ በትምርትም ከስፖርቱ በፊት ትምርቱ ላይ ጥሩ ነገር እንዲያመጡ ነው። ካንድ እስከ 10 ያልወጣ የፕሮጀክት ሰልጣኝ ወይንም የአካዳሚው ሰልጣኝ አይናል ወደ ቤቱ ነው የሚሄደው። ለምንድነው ትምርቱ ላይ ነው ትኩረት ማድረግ ያለበት? ስፖርተኛ ሲባል በመጀመሪያ ዲሲፕሊን ያለው ነው፣ ሰው አክባሪ ነው፣ ሀገር ወዳድ ነው። ስለዚህ በጣም ብዙ ጥቅሞችን አግኝቻለሁ። ኳስ እንግዲህ ብዙ ነገርን ያስተምራል። ከሚያስተምሩት አንደኛው ነገር ውስጥ ፍቅርን አግኝ ተምሬበታለሁ፣ ሰላምን ተምሬበታለሁ። ከህፃነት ጀምሮ በደንብ ማል ለዚህ ደረጃ እንድደርስ እነሱ ናቸው። ሳጠፋም ስሰራ ምንም ስል እነሱ እያረሙ እንትን እያሉ ነው ለዚህ ደረስኩትና እነሱን በጣም ማመስገን ፈልጋለሁ። በሁለቱም ጾታዎች ታዳጊዎችን በማሰልጠን በተጨባጭ ለቁም ነገር እያበቃ የሚገኘው የአካዳሚ ከነገ ህልማቸው ጋር ታዳጊዎችን ለማገናኘት በሚያደርገው ጥረት አሁንም ፈተናዎች አሉበት። ክለቦችም አይደግፉም። ክለቦች ለምንድን ነው የማይደግፉን አላውቅም። ልጆች መውሰድ ይችላሉ። አሁን አዲስ አበባ የሄዱ ልጆች እዚህ መጫወት ይችላሉ፣ እዚህ በክልላቸው። ነገር ግን የሚያያቸው የለም። አይቶም ይሄንን እንውሰድ የሚል የለም። አሰልጣኞቹ ምንም ድጋፍ የላቸውም። አሰልጣኞቹ ምንም ትጥቅ የላቸውም። ትጥቅ እንኳን ይሄን እናርግላቸው ብሎ የሚል የለም። ባለሀብቶች፣ እንዲሁም የመንግስት አካላት፣ እንዲሁም ተጫዋቾች አሉ። ኢትዮጵያ ውስጥ ያላቸው ተጫዋቾች አሉ። አሪፍ ደሞዝ፣ አሪፍ ክፍያ፣ አሪፍ ንብረት ያላቸው አሉ እና እነሱም የተነሱበትን እያዩ መጥተው ታዳጊዎችን እኔም እንዲህ አድጌ ነበር፣ ድሮ ልጅ ያየሁኝ እንዲህ ነበርኩን ለማለት መጥተው ድጋፍ ቢያደርጉ ወርደው ቢሰሩ የተሻለ ነነገ ኢትዮጵያ የሚያስቡ ከሆነ ይህም ማድረግ በጣም ቀላል ነው። አነ በየጎዳና የሚጮቱ አሉ። ሜዳ ተው የኢትዮጵያ ባለሀብት የኢትዮጵያ ባለሀብቶች በሙሉ ሜዳ ትንሽዬ ሜዳ አብይ አህመድ እዛ አዲስ አበባ እንደሰራው እሱ ትንሽዬ ሜዳ ለምን ያለኮች ሰርቶ ራሱ የሚለወጡ አሉ ተስፋ ስላላቸው። ለዛ የኢትዮጵያን እግር ኳስ ማሳደግ በጣም በጣም እፈልጋለሁ። ጥራቱን የጠበቀ የመለማመጃ ሜዳ፣ የስፖርት ትጥቅ፣ ልምምድ የሚያደርጉበት ኳስ እጥረት የጋሽ ከማል አህመድ አካዳሚ ችግሮች ናቸው። እኚህን ክፍተቶች መቅረፍ ከተቻለ ነገ ትልቅ ደረጃ ላይ የሚደርሱ ታዳጊዎችን ማግኘት ይቻላል። ምክንያቱም ልጆቹ ህልማቸው ትልቅ ነውና። የወደፊት ህልሜ እግር ኳስ ተጫዋች መሆንና ሳይንቲስት በእግር ኳሱ ላይም ትምህርቱንም አንድ ላይ ሳይንቲስት መሆን ነው የምፈልገው። ትልቅ ደረጃ ደርሼ ትልቅ ተጫዋች መሆን ነው ህልሜ። ለምን አንድ ተጫዋች ሲሆን ትልቅ ህልም ካለው እዛ ላይ መድረስ እንደሚችል እና ሰርቶ መለወጥ እንደሚችል ስለማስብ የኢትዮጵያን ባንዲራ ለብሼ መጮህ እፈልጋለሁ። የሀገሬንም ስም በኳስ በሴቶች እግር ኳስ ትልቅ ጉላ አስተዋጽኦ አድርጌ ከፍ ማድረግ እፈልጋለሁ። ሜዳ ውስጥ ገብቶ የሚጫወቱበት ኳስ ከሌለ አንዳንድ ትጥቅ ማግኘት የሚገባቸውን ትጥቅ ካላገኙ በጣም ትንሽ የማይባል የአንድ ዳቦና የአንድ ሻይ ለእያንዳንዱ ልጆች የሚያገኙበትን መንገድ የሚያመቻችልን ሰው ቢገኝ ልጆቹ እድገታቸው አሁን ካለው እድገት በላይ ለሀገሪቷ የሚጠቅሙ ልጆች ይፈራል። ደግሞ ሐዋሳ ምንም ሊበል ምንም ጥሩ ተጫዋቾች የሚፈሩበት አካባቢ ነው። ከማል አካዳሚ ደብል ኳስ ጋሽ ከማል ወዶታል እና ከብሮታል።